በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሀገራችን ኢትዮጵያ ያለ ሃይማኖት የኖረችበት ጊዜ የለም። በቤተ መንግሥትም ሆነ በቤተ ክርስቲያን የሚገኙ የታሪክ መጻሕፍትና መዛግብት ተጽፈው ተጠብቀው ከጊዜያችን የደረሱት በቤተ ክርስቲያኒቱ ሊቃውንት ተጋድሎ ነው። ብዙ ሰዎች እግዚአብሔርን አገልግለው ለሀገራቸው መልካም ሥራ ሠርተው ስማቸው በትውልዱ ዘንድ ሕያው ሆኖ ሲወደስ ይኖራል። የታሪክ ድርሳናትም ይዘግቡታል። የታሪክ ድርሳናት ከዘገቧቸው ሰማዕታት አባቶች መካከል አንዱ አባ ገብረ እንድርያስ ነው። አባ ገብረ እንድርያስ በ15ኛው ምዕት ሁለተኛ አጋማሽ ላይ የኖረ የደብረ ሊባኖስ ገዳም መነኮስ ነው። አባ ገብረ እንድርያስ የቀድሞ ሥራ ውትድርና ነበር። አባ ገብረ እንድርያስ በ15ኛው መቶ ክፍለ ዘመን የሐረሩ ኤሚር ማህፉድ በቤተ ክርስቲያንና በክርስቲያኖች ላይ ያደረሰውን መከራ በመቃወም እንደ ሙሴ ከወገኖቹ ጋር መከራ መቀበልን መርጦ ከማህፉድ ጋር ተዋግቶ ሰማዕትነትን ተቀብሏል። ለመሆኑ አባ ገብረ እንድርያስ ማን ነው? ውድ የዝክረ ተዋህዶ የዩቲዩብ ቻናል ተከታታዮች እንደምን ከረማችሁ? እንደምን ቆያችሁ? ከዚህ ሰዓት ከዚህ ጊዜ ያደረሰን አምላከ ቅዱሳን ልዑል እግዚአብሔር ስሙ ዛሬም ዘወትርም እስከ ዘላለሙ ድረስ የከበረ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ዛሬ ከላይ በመግቢያው እንደሰማችሁት የአባታችን የአባ ገብረ እንድርያስን ዜና ሕይወት አንስተን ስለ እርሳቸው ገድል በተወሰነ መስኩ ለመነጋገር እንሞክራለን። አምላከ ቅዱሳን በነደደ እሳት ውስጥ በተሳለ ስለት ደማቸው ፈሰሰ እንደ ውሃ ሙላት። የአምላክ ባለሟሎች ሰማዕታት በሙሉ መከራ መስቀሉን ተሸክመዋሉ። በነደደ እሳት ውስጥ በተሳለ በአጼ ልብነ ድንግል ዘመነ መንግስት ማለትም ከ1500 እስከ 1533 ዓመተ ምህረት የነበረው ኢማም ማህፉድ በአረብኛ ቋንቋ ኤሚር ወይም ኢማም ማህፉዝ፣ በአማርኛ ቋንቋ ማህፉድ ወይም ማህፉድ ተብሎ ይጠራል። የሐረር ኤሚር ነበር። ከአጼ ልብነ ድንግል በፊት ከነገሱ ነገስታት ከአጼ እስክንድርና ከአጼ ናኦድ ጀምሮ ክርስቲያኖችን እየወጋ ሀብት ንብረታቸውን እየዘረፈ በመውሰድ አብያተ ክርስቲያናትን በመዝረፍና በማቃጠል ለ25 ዓመታት ሙሉ ክርስቲያኖችን ሲያስጨንቅ ኖረዋል። ማህፉዝ ክርስቲያኖችን በጦርነት እንዲወር ድጋፍ የሚያደርጉለት አረቦች ናቸው። ከሐረር ባላባትነቱ በተጨማሪ የዘይላን ወደብ በራሱ ቁጥጥር ስር አድርጎ በዚህ ወደብ አማካኝነት አረቦቹ በሚልኩለት መሳሪያ ክርስቲያኖችን ሀገርን ያሳድ ያጠፋ ነበር። ደብረ ሲና አጠገብ ማህፉድ ከተማ ተብሎ በማህፉድ ስም የተሰየመ ማህፉድ ገበያ የሚባል አካባቢ መኖሩን የታሪክ ጸሐፊው ክቡር አቶ ተክለ ጻድቅ መኩሪያ የግራኝ አመድ ወረራ በሚለው መጽሐፋቸው አስፍረውታል። ማህፉድ አረቦቹ ለሚያደርጉለት እርዳታ በበኩሉ ከኢትዮጵያ ወርቅና የዝሆን ጥርስ እንደ ገጸ በረከት እያደረገ በመላክ ያስደስታቸው ነበር። ማህፉድ በወቅቱ የበላይነት ከነበራቸው እስልምናን በጂሃድ መንፈስ ለማስፋፋት ይጣጣር ከነበረው ከኦቶማን ቱርክ እስላማዊ መንግስት ጋር በነበረው ቀረቤታ በየጊዜው የሚላኩለትን የጦር መሳሪያዎች በመጠቀም በኢትዮጵያ ምዕራብ ደጋማ ግዛቶችና በኢትዮጵያ ቤተ ክርስቲያን ላይ በርካታ ወረራዎችና ዘረፋዎችን አካሂዷል። አጼ ልብነ ድንግልም በማህፉድ ድርጊት ተበሳጭተው በ1508 ዓ ም ጦራቸውን አስከትተው ከማህፉድ ጋር ለመዋጋት ወደ ይፋት ሄዱ። በመጽሐፍ ቅዱስ እስራኤላውያንን ምድያማውያን ለ7 ዓመታት ካደረሱባቸው መከራ ነፃ እንዲወጡ እግዚአብሔር ፈቃዱ ስለሆነ ጌዲዮንን አስነስቶ ጠላቶቻቸውን ድል አድርጓል። በመጽሐፈ መሳፍንት ምዕራፍ 6 ከቁጥር 1 እስከ 15 እንደተቀመጠልን ማህፉድም በክርስቲያኖች ላይ ካጸናባቸው መከራ ነፃ እንዲወጡ እግዚአብሔር ወታደሩን አባ ገብረ እንድርያስን አስነሳው። አባ ገብረ እንድርያስም በአጼ ልብነ ድንግል ተከትሎ አጼ ልብነ ድንግልን ተከትሎ ዘመተ። ፖርቹጋላዊው የታሪክ ጸሐፊ ፍራንቺስኮ አልቫሬዝ በጻፈው መጽሐፉ ላይ
ስለ ጦርነቱ እንዲህ ሲል ያትታል። የቤተ መንግሥት ሰዎች እየዘፈኑ ስሙን የሚያነሱት የሚፎክሩበት ማፉዝ የተባለ የእስላሞች አዛዥ ክርስቲያኖችን ለመውጋት የሚነሳው በአብይ ጾም ወቅት ነው። አብይ ጾም የሕዝቡን ኃይል እንደሚቀንሰው ስለተገመተ 25 ዓመት ሙሉ የንጉሠ ነገሥቱን ግዛት የሚደፍረውና በሕዝበ ክርስቲያኑ ላይ አደጋ የሚያደርሰው በጾም ወራት ነበር ብሏል። ጦረኛው ማፉድ በክርስቲያኖች ላይ ካለው ጥላቻ የተነሳ ጦርነት የሚያውጀው በአብይ ጾም መሆኑ ነጋ ወልደ ሥላሴ ባለታሪክ ኢትዮጵያ በሚለው መጽሐፋቸው እንዲህ ሲሉ ገልጸውታል። ማፉድ በአብይ ጾም ምክንያት እያደረገ በአጼ ናዖድ ዘመነ መንግሥት ወረራ አካሂዷል። አጼ ናዖድም ክተት ሰራዊት ምታ ነጋሪት ብለው ዘምተው ለወሬ ነጋሪ ሳያስቀሩ የማፉድን ሰራዊት ድል አድርገውታል። ማፉድ በአጼ ናዖድ የደረሰበትን ሽንፈት ካረሳሳና ካዘናጋ በኋላ ከቱርኮቹ ባገኘው እርዳታ ለወረራ በድጋሚ ተነሳ። ቱርኮችም ማፉድ ክርስቲያኖች ላይ በሚያደርሰው ጥቃት የተነሳ የዘይላ ሼክ ብለው ሾሙት። ለብዙ ጊዜ በጠላትነት ይመለከተው የነበረውን የኢትዮጵያን ሕዝበ ክርስቲያን በአጼ ልብነ ድንግል ዘመነ መንግሥት ለመውጋት በድጋሚ ለወረራ መጣ። በኢትዮጵያ ላይ የቱርክ ጥይት ነደደ። ማፉድ ክርስቲያኖችን ለማጥቃት አብይ ጾምን እንደ ምቹ ጊዜ የሚቆጥርበት ምክንያት ምዕመናን በዚህ ወራት በአጥቢያ ቤተ ክርስቲያናቸው ተሰባስበው በጾም በጸሎት ተወስነው ከእግዚአብሔር የሚገናኙበት፣ ስለ ቤተ ክርስቲያን ስለ ሀገራቸው የሚጸልዩበት ወቅት ስለሆነ ነው። ነጋ ወልደ ሥላሴ ባለታሪክ ኢትዮጵያ በሚል መጽሐፋቸው ከገጽ 118 እስከ ገጽ 119 ባለው አምድ ላይ ባሰፈሩት ቃል መሰረት ጾም ክርስቲያኖችን ስለሚያደክማቸው ማጥቃት እችላለሁ ብሎ የተነሳው ማፉድ በተከታታይ ለሰላሳ ዓመታት ያህል ወረራ ያካሄደው በአብይ ጾም ወቅት ነበር። ማፉድ በስተ ምስራቅ በኩል የሚገኙ አብዛኛዎቹን የኢትዮጵያ ግዛቶች ምድረ በዳ አድርጓቸዋል። በርካታ ክርስቲያኖችን ገድሏል። አብያተ ክርስቲያናትን አቃጥሏል። ሕዝበ ክርስቲያኑም በአብይ ጾም ጦርነት አይበጀንም፣ ይልቁንም ሁሉን ማድረግ ወደሚቻለው ወደ እግዚአብሔር እንጸልይ ብለው መታገዛቸውን ማፉድ የልብ ልብ ቢሰጠውም ፍጻሜውን ግን አላሳምረውም ብለው አስቀምጠዋል። አጼ ልብነ ድንግል በነገሱ በ24ኛው ዓመት ማፉድ ክርስቲያኖች በሚገኙበት ገብቶ የተለያየ ስቃይ አድርሶባቸዋል። በፈጠገር አውራጃ በገባ ጊዜ ክርስቲያኖቹ ማፉድ ከሚያደርስባቸው መከራና ስቃይ ፋታ ለማግኘት ሸሽተው በየጋራ ሸንተረሩ ሲደበቁ ማፉድ እየተከታተለ ከየተደበቁበት እያወጣ ገደላቸው። ገዳማት አድባራቱን አወደመ። ብዙ ቅዱሳት መጻሕፍትን አቃጠለ። የታሪክ ሰነዶች የእሳት ራት ሆኑ። ካህናቱ ገዳማቸው ሲቃጠል እያዩ እሳት ውስጥ እየገቡ አለቁ። ምዕመናንም የሚያጠምቅ ሕፃናትን የሚባርክ ካህን ጠፋ። ማፉድ የገደለውን ገድሎ ያጠፋውን አጥፍቶ የማረከውን ሕዝብ የሚቀጥለው ዓመት በጾማችሁ ወቅት ስለምመጣ ለፈረሶችና ለሰራዊት የሚሆን ብዙ እህል አምረታችሁ ጠብቁኝ ብሎ ማስጠንቀቂያ ሰጥቶ አሰናበታቸው። ወታደሩን ግን እናንተ የንጉሳችሁን እንጀራ የምትበሉ ነገር ግን ሀገሩን በደንብ የማትጠብቁ ናችሁ ብሎ እየተሳለቀ የማረካቸውን ገደላቸው። በሕዝበ ክርስቲያኑ ላይ መከራ ተፈራረቀባቸው። አባ ገብረ እንድርያስ ያለበትን የክርስቲያኑን ጦር ማፉድ አይቶ እኔ እዚሁ ለመሞት ቆርጫለሁ፣ አንተ ግን በፈረስ አምልጥ ብሎ አጠገቡ ላለው ለአዳሉ ንጉሥ ለሱልጣን መሐመድ ስለነገረው ሱልጣኑ አመለጠ። ማፉድ ጦርነቱ ከመጀመሩ በፊት ከሰልፉ ውስጥ ወጥቶ ጎልያድ እንዳደረገው ሁሉ ከመካከላችሁ አንድ ሰው ከእኔ ጋር ለመዋጋት የሚደፍር እንዳለ ይምጣና ይሞክረኝ ብሎ ጠየቀ። አባ ገብረ እንድርያስም እኔ አለሁ፣ እግዚአብሔር ከእኛ ጋር አለ ብሎ ማፉድን ሊገጥመው ወጣ። ጦርነቱን ገጠሙ። አባ ገብረ እንድርያስም ተንደርድሮ ሄዶ የማፉድን አንገት በጎራዴ ቀላው። ማፉድም ወዲያው ሞተ። ጦርነቱ በክርስቲያኑ ጦር አሸናፊነት አከተመ። ወራሪው የማፉድ ሰራዊትም ተሸነፈ። ማፉድና ሰራዊቱ ድል ሆኖ የሚደንቀው ነገር በመልእክት ተላልከውና ተስማምተው ይሁን
وينم ندقات عمي محافود بتشنفة بزياولات يهندوي بورتوغال جي لوب سواريس بمركب بدنجت محافود كاربوشغار اندقل نبرتو يتقام بتين برون مساري للاكبتين برون يهزيلان يودب كتما كريستيانو چون دايت تقوم بتاقاتلو عفرسو تملسة محافود موتو سلطان محمد كششبو حلا يكريستيان طور اسك زكرا كتما درس محافود يزرفة چون نبرتو چاس ملسو سراويتو بدستا ودسفراو تملسة كزيق زي جمرو يوتاتو نقوسنا قستبنا يمنوكسيو زنا بيتا من قستوم الزبون مادنكو زياهيرن ما مسجنو محافودن ديلا يادرقوت أبا قبر اندرياس كاس اي بأدى ماريام جمرو كشومت ودى شومت يتزو عبورو سكاس اي لبنى دنجل يدرسو يبيتا من قستنا يبيتا كنت سوناتشو بتدبنا بتمرت بتشاسايون عند بترتو نققراوكي ناتشو يهوننا باس اينا ورد زمن ملاساتشو تقرطو نبر بورتوغالاوي تاريك تمراماري فرانشيسكو الباريز بمسعفون دقلسو أبا قبل اندرياس بهتامي تكبرنا بزو قبيال لو منقصينو كزيه جيب دوسرا مالتهم ما فودن درك ما درقو بتج اماري زو تالا لاك سراوشن لها قروم لبيتا كريستيانوم سرطوان نققراوكي منو بورتوغيزوشن يميود بيتا كريستيانن يميرد عباتنو نقرقن يسو بهتام ماورات سلميود از اینا ود ملاسوناس کنت ابو یلال یه تاریک مهرو دکتر سرگو عبلس لاسی رگمو ابا گبرن ریاس باسرام سنیاوم ات خود تنیا گماشن نا باسراس دستنیاو متوقف لزمن عج گماش لاینوره یه دبر لیبانوس منوکسینو کمه من کسب بفید سراو تدرنا نبر بو تدرنا سراو لای بنبر اگزی وشت بمن نگرو ملاسو تقرته کزیابو حالا دبر لیبانوس گرام گفتو منکوسه به معلتی اسر دالو አባ ገብረ እንድርያስ እስከ ግራኝ አህመድ መነሳ ድረስ ቆይቷል ግራኝ በከፈተው ጦርነት ብዙ ህዝበ ክርስቲያን በመሞታቸው ርሻዎች ሳይታረሱ በመቅረታቸው ረሃብና ድህነት በመስፈኑ ህንጻባ ክርስቲያናት በመወደማቸው ወራሪው ሰራዊት በያዛቸው ቦታዎች የሚኖረው ህዝበ ክርስቲያን ሃይማኖቱን እንዲለውጥ እንዲያሉትም ደግሞ እንዲሰየፉ መገደዳቸው አባ ገብረ እንድርያስን ሰላም ነሳቸው ስለዚህም ከራሶ ሰንሰገር ጦር ጋር ሆነው ከግራኛ አመር ጋር ተዋግቷል በካህንነታቸው ሰራዊቱን ያስተማሩ ጸሎት ያደረጉ ሀገራቸው ላይ መጣውን ወራሪ ኃይል ለመመከት ከወገኖቻቸው ጋር ሆነው በጦር ሜዳ ተዋግተው ሰማይትነትን ተቀብሏል ያባ ገብረ እንድርያስን አማማት በተመለከተ ሙሴ ረኒ ባሴት ወደ ፈረንሳይኛ ቋንቋ በተረጎመው የአረብ ፋቂህ መጽሐፍ እንዲህ ተገልጿል አባ ገብረ እንድርያስ ሀገሩን ላለማስደፈር የቤተ ክርስቲያኑና የክርስቲያኑን ህዝብ ክብር ለመጠበቅ በጦር ሜዳ ተዋግቶ በ90 አመቱ ሞተ ይላል አረብ ፋቂህ ገጽ 260 እስከ 267 በዚያን ዘመን የነበሩ ባለስልጣናት በአብዛኛው የቤተ መንግስቱና የቤተ ክህነቱን ተግባር ድርበ የሚሰሩ ናቸው አባ ገብረ እንድርያስም በመጀመሪያ ዘመናቸው የታወቁ ተዋጊ የጦር መኮንንና ሀገረ ገዢ ሆነው ሲኖሩ ኋላም መንኩሷል በዚህም አይነት የሽማግሌና የመነኩሴ አረበኛ ነበሩ የቁስጥንጥንያው ሊቀ ጳጳስ ቅዱስ ዮሐንስ አፈወርቅ እንዲህ ይላል ሰውን ብትታገርና ብትዋጋ ታሸንፈዋለህ ቤተክርስቲያንን ግን ለማሸነፍ አይቻለም ቤተክርስቲያን ሁልጊዜ ትዋጋለች ተሸንፋ ግን አታውቅም ዲያብሎስ ዝናሩን አራገፈ ቀስቱንም ጨረሰ ቤተ ክርስቲያንን ግን አልጎዳትም እንዳለ ማፉድም የተለያዩ መከራዎችን በቤተ ክርስቲያንና በህዝበ ክርስቲያኑ ላይ ቢያደርስም እሱ ግን አለፈ ቤተ ክርስቲያን ግን አለች ወደፊትም ትኖራለች የሰማይቱ ያባታችን ሰማዕታት ገቡ ወደ ጠባቡ በር ያምላካቸውን ስም ተሸክመው ባላውያን ነገስታት ስጋቸው ታረደ ደማቸው ከመሬት እንደ ጎርፍ ወረደ በነደደ እሳት ውስጥ በተሳለ ስለት ደማቸው ፈሰሰ እንደ ውሃ ሞላ ያም
ሆች ሰማይታት በሙሉ መከራ መስቀሉን ተሸክመዋሉ።